እስልምና ወደ ኢትዮጵያ ገባ ነው የምንለው ወይነስ ወደ ጅማ ወደ ሀረር ወደ አርሲ ብለን ነው የምንናገረው ዛሬ ላይ ቆሜ ስናገር ሁሉም የኢትዮጵያ አካል ስለሆኑ ኢትዮጵያ ነው ምለው የነቢ መሐመድ ስለም ተከታዮች ወደ ሀበሻ ሂዱ እንጂ ወደ ኢትዮጵያ ሂዱ የሚል ሀዲስ ዛሬ ላይ ግን ያ ቦታ የኢትዮጵያ አካል ስለሆነ ነው ያወራ ያለት አገሪቷ ግዛት ዛሬ ባለው መልክ የተፈጠረና ለዘላለም እንደዚህ የኖር አድርገው የሚያስቡና የሚያስቸግር ነገር አለ በጊዜው ኢስላም ወደ አፋር ሱልጣኔት አውሳ መጣ ኢስላም ወደ ሀዲያ መጣ ኢስላም ወደ ምን አለምን ኢንዲፐንደንት ስለነበሩ ዛሬ ላይ በጽፍ እነዚህ መንግስታቶች የሉ ግን ኮንቴክስቱን ስጽፍ ያን የነበረውን መጥቀስ አለብኝ ስለዚህ ኢትዮጵያ የሚባለው ዛሬ በዚህ መልኩ የመጣው ሀገር ውስጥ እንስጠቅስ ሁሉንም ዛሬ ኢትዮጵያ ካላልኩኝ ለብቻ ለብቻ ማውራው ከሆነ ስለተለያየ ሀገር ሊሆን ነው በጊዜው ግን አንድ ሀገር አልነበረም ጅማ ገባ ሀረር ገባ አክሱም ገባ ምናምን ነው ራሱ እኮ በዚህ ኮንሴፕት ነው አንዱ ኢትዮጵያ ውስጥ እስልምና ነው ክርስትና ነው ቀድሞ የገባ እንዴ እስልምና ነው እንዴ ክርስትና ነው ሊባል ይችላል ለምን ብለሽ ክርስትና ቀድሞ የገባው አክሱም ነው አብዛኛው የኢትዮጵያ ፓርቲ ደግሞ ሌላ መንግስት ነበር ቀድሞ ደግሞ የገባው እስላም ነው ስለዚህ ብለን ከጂኦግራፊና ከተለያየ ግዛቶች አንፃር ልናወራ የምንችልባቸውን አውዶች ስለሚፈጥር በዘመኑ ካየ ነው የተለያየ መንግስት ውስጥ ነው ዛሬ ግን እንደዛ ብለን ማውራታችን ነው ወይስ ልክ አይደለም የሚለው ነው ሚዘነ ማለት ነው የተወደዳችሁ ምን ኢትዮጵያውያን እንደ አሁን ያለውን ትውልድ የምለምነው አንድ ነገር አለ ጎበዝ ከእናንተ በፊት ተፈጥረናል የኢትዮጵያን ታሪክ አልተጻፈም እያሉ ያወናበዷችሁን ወያኔዎች ከ1983 ዓመ ምት ወዲ ያስተማሯችሁ በአጠቃላይ በተለይ ታሪክን አስመልክቶ ኮምፕሊት ሮንግ ነው ጎበዝ የኢትዮጵያ ታሪክ አልተጻፈም ብለው ህወሀቶች ኦነጎች በረሃ በነበሩ ጊዜ በሻቢያና በራሳቸው ተጀንጅነው የኢትዮጵያን ታሪክ ለማጠል በእናንተ አነጋገር ለማጠል ሸት ለማበላሸት ብዙ ፕሮፓጋንዳዎች ተሰርተዋል እነዚያም ሁለቱ ወጣቶች እዚህ ላይ የሚታየው ጠያቄ ያነሰ ጠያቄ የዚህ ጀኔሬሽን ውጤት ናቸው ጥያቄው ራሱ በጣም የሚገርም ነው ኢትዮጵያ ውስጥ ቀድሞ የገባው ክርስትና ነው ወይስ እስልምና የሚል ጥያቄ ለምን መሰላችሁ ይሄ በአለማዊ ትምህርት ላይ ላይክ ፖልስ ሪፔል ኢቻዘር ይላል በማግኔቲክ ቲዎሪ ደንቆሮ ወደ ደንቆሮ በል አይሳሳቡ ሁለቱም ሪፔል የሚያደርጉት በሃይማኖት ኬሄዳችሁ ደግሞ በመጽሐፍ ቅዱስ ላይ ክርስቶስ የታመሙ ህሙማንን ሲያድን ሽባውን ሲያድን የጎበጠውን ሲያቀና ፈሪሳውያን አሉ? ደንቆሮ የሚመሰሉ ናቸውን ፈሪሳውያን አጋንንትን በአጋንንት መንፈስ ያወጣል ነው ያሉት ይሄ እነዚያም ሁለቱ ደንቆሮ ለደንቆሮ ጥያቄውም አላስፈላጊ ከሆነ ጎበዝ ኢትዮጵያ ውስጥ ከክርስትና ቀድሞ የገባው ክርስትና ነው ወይስ እስልምና ተብሎ አይጠየቅም ጎበዝ ይሄ ከኦቪየስ ነው ክርስትና ባይኖር ኖሮ ስልምና አይኖርም ነበር ይህንን እኮ የፓኪስታኑ ሙስሊም እኛ የኢትዮጵያ ሚሊኒየም ባከበድን ወቅት ለንደን ትራፋልጋር ስኩዌር ላይ ተናግረዋል ኢትዮጵያ የምትባለው ሀገር ባትኖር እኔንም እዚህ ጋር እስልምና ሃይማኖትም አይኖርንም ነበር ነቢዩ መሐመድ ሂዱና እንግዲህ ተመልከቱ በቀደም ብዙ ጊዜ አንድ እኔ ዲስፕሌይ የማድረጎ አንድ የእንግሊዝኛ ቪዲዮ አለ አረቦች እንግዲህ ተመልከቱ ግራጁዋሊ በሰይፍ የሰለሙ ናቸው ታሪካቸውን እናውቃለን አሁን በሰይፍ ለማስለም በአለም ላይ ሽብር መነሻው አረቦች ጋር አፍሪካ ላይ የለም ይሄ እነሱ ያመጡትን እንደዚህ ጽሙን እንዳጎፈረው አይነት ነው ኢቨን በታሪካችን ላይ ታሪክ ፈጥረው የኢትዮጵያን ሙስሊሞች አሳስተዋል ንጉሰ ነገስ ነጋሽ እነሱ ነጃሽ ሂዱታል። በራሳቸው አክሳንት ገንጀ ጀ ብለው ነው የሚናገሩት አረቦች በንግግራቸው ኢቨን እንግሊዝኛ ስናወራም እንደዚ አይነት አክሰንት ነው ያላቸው ነጃሺ እንደዚህ ምናም እስልምናን ተቀብሏል የሚል አረቦቹ የነዙትን ፕሮፓጋንዳ አንድ የሙስሊም ኢማም ነኝ የሚባል አማርኛ ተናጋሪ ሲያስተጋባው ሰምቻለኝ ጎበዝ እኛ የኢትዮጵያን ታሪክ ስንማር የሰባተኛ ክፍል ተማሪ ሆንን ነው ንስር ኩርስ ድዋር የሶስተኛው የመስቀል ጦርነት የመን የኢትዮጵያ አካል በነበረች ጊዜ አረቦች በረራን የያዙት ያዙት የአረብ ሙስሊሞች ባለ ውለተዋን ኢትዮጵያ ከዛ በኋላ በዛን ሰዓት የነበሩት የኢትዮጵያ መሪ ደግሞ አጼ ካሌብ ይባላሉ ጦርነቱን መቋቋም ስላልቻሉ ታቦተ ግን አባ ፈቃደ ክርስቶስ የሚባሉ መነኩሴ ከናግራን ናግራን የሚባለው ቦታ ናግራን የሚባል ቦታ ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነበረን አሁን የሳውዲ አረቢያ ና የመን ድንበር አካባቢ ናጅራን ተራራዎች አካባቢ እዛ ቦታ ላይ ብዙ ክርስቲያኖችን ገደሉ አረቦች የሶስተኛው የመስቀል ጦርነት የሚባለው በእንግሊዝኛው ርድ መምህር ዋ መምህሬን አስታወሳ መምህር በላይ ቲቸር በላይን አስታወሳቸዋለሁ የትግራይ ተወላጅ ናቸው እንደ ኪስ የክላስ ቤቶች አባይነ ዋቅጅራ ጅራ አብረን የተማሪን መንን ስላችሁ መን የምላችሁ ቴጌ መነን የሚባለው ከአሜሪካን ኮሚኒቲ ስኩል አጠገብ ያለውን ነው አባይነ ነዋቅ አብረንን ባህር ኃይል ውስጥ ነበር እና ይህንን ታሪክ አልረሰው ምን ሌላው ዘ ሞሐመድ አንስ ነቢዩ መሐመድ የላኳቸው ከመቶ በላይ ይሆናሉ ኢትዮጵያ ውስጥ አራት ዓመት ተቀምጠው ነው ወደ ሀገራቸው የተመለሱ በዛን ወቅት የኢትዮጵያ ንጉሠ ነገስት ነጋሽ ይባላሉ የኤርትራ ስም በሳቸው ስም ነበር እንደሚጠራው ባህረ ነጋሽ የሚባለውን ኤርትራ ትክክላ ባህረ ነጋሽ ነው የነበረው እና የእንግሊዝኛውን ብዙ ጊዜ ዲስፕሌይ አድርጌዋለሁ ሂዱ እዛ ሄዳችው በክርስት የክርስቲያን ንጉሥ አለ የምትዳኙትም እዛ ሄዳችሁ እዚህ እኔ ባስተማርኳቸው በእስልምና አይደለም የምትዳኙት እዛ ባለው በሱ ዩኒቨርሳል በሆነ ሲስተም የሚመራ መንግስት አለ ምንም ያደርጋችሁ ሃይማኖታችሁንም አይቃወምም ከንጉሰ ነገስት ነጋሽ ጀምሮ እስከ አጼ እስልምና እስልምናን የተቃወመ የለም ሃይማኖት የግልነው ሀገር ጋራ ነው እኛ ካልመራን የሚለው ነገር ብቻ ነው እና እርግጥ ነው በዘመናዊ አለም በዘመናዊ ስላሴ ዘመን ልክ እንደ ክርስቲያኑ የስራ ቀን መዋል የለበትም እንደ ማንኛውም መስሪያ ቤት ተዘግቶ እኛም ማክበር አለብን የሚለው ጥያቄ በደርገ ኢትዮጵያ መንግስት ዘመን የእስልምና ተከታዮች ጥያቄ ተመልሷል ይሄ ግለሰብ አሁን ከዚች ደንቆሮ ጋር ብሮ ሲነጋገር ምንድን የተባባሉት ኢትዮጵያ የሚባል አገር እንደውም አረቦች የሚሉት ሀበሻ ነው አለ ተመልከቱ ሀበሻ ኢትዮጵያ ብዙ ስም ነው ያላት አረቦች ሀበሻ ይሉናል ያ ማለት ኢትዮጵያ ማለት ግሪኮች ኢትዮጵያ ብለውናል ሌሎቹ አውሮፓውያን ደግሞ አቢሲኒያ ብለውናል ነጭ እስራኤል የነጭ ጅሾች ደግሞ እኛ ምን ይሉናል ኩሽ ይሉናል ለምን ጥቁሮች ነን ትክክለኛ ነው በዚህ በእነዚህ ስሞች ኮምፕሌን ያደረገ የለም ሀበሻ ማለት አሁን ሚክስ ማለት ነው በአረቦችን ጠይቅ ያለሆ እርግጥ ነው የአረብና የጥቁር ቅልቅል ነው የኢትዮጵያ ህዝብ የሴማዊ ሴሜን ነገድ ተብለዋል የሚጠራው ኩሽ ን ሴሜቲክ ሚክስ ነው ሀበሻ የሚሉንም ለዛ ነው ሌላ ምንም ትርጉም የለም ምንም አታምጠው ጎበዝ እባካችሁ ይሄ የምናስተምራችሁ ይጠቅማቸዋል ይሄ ወያኔ 1983 ያመጣውን ጣጣ ለወያኔው እዛው ህዋት ጋር አብሮ ተቀብሯል ጎበዝ እባካችሁ ሼር አድርጉ ይጠቅማችኋል ይሄ እውነተኛ ታሪክ ነው አይጎዳችሁም ይጠቅማችኋል እንጂ ምክንያቱም አንድነት ነው ኢትዮጵያ የሚባል ሀገር አልነበር የተለያዩ ነበሩ አለ ፂም ያጎፈረው አክራሪ እንዴ ጎበዝ የኢትዮጵያ ማፕ እውነተኛውን ታሪክ እኛ በተማልበት ዘመን ያለው ኢቭን አጼ ዳዊት የአጼ ዘራ ያቆባባት ዋና ከተማቸው አሁን ካርቱም የሚባለው እዛን የነበሩት ንግስተ የአክሱም ሱረወ መንግስት እስከ አፄ አምላክ የኢትዮጵያ ግዛት ድረስ ነው እስከ እኮ ነው የአክሱም ኪንግደም ካቸ አድርሱ ልይ ለዚህ ሰውዬ ይሄን ድምፄን ያዳምጥ ድንቁርናውን ልንገረው በጣም እኮ ጎበዝ እንደዚህ አይነት ታሪክ የተማረ ሰው እንደዚህ ስታዳምጡ እንዴት ደም እንደሚያፈላ ይሄ አሁን የተናገረው ነገር እንደ እውነት እንኳን ቢሆን እውነት ቢሆን እሱ እንደሚያስበው እውነት ቢሆን ምንድን ነው ጥቅሙ ንገሪን ጎበዝ የሃይማኖት አክራሪ ስለ አንድነት ነው የሚሰብከው ስለ አንድነት ነው የሚነግን እንዲህ አይነት ዘመነ መሳፍንት የሚባል በመሃል ነበር ግን ኢትዮጵያ አልፈረሰችም እኮ የኦሮሞ መሳፍንቶች ብዙም ቦታ አሁን እንደገና መልሶ አሁን ኦሮሚያ የሚሉትም የኦሮሞ መሳፍንት ወራሪዎች የያዙት ቦታ ነበረ ነው ግን ኢትዮጵያ አልፈረሰችም እንደዛ መሆኑ እኮ ኢትዮጵያ የምትባለው ሀገር አለች የጎጃብ ንጉስ ነበር የመ ንጉስ ነበር ግን ኢትዮጵያ ነበረች ለዛም ንኮ ጠላት ሲመጣ እርስ በርስ ጦርነት አለ ግን ጠላት ሲመጣ ሁሉም አንድ ነው ሁልጊዜ ኢትዮጵያ ውስጥ ይሄን ነገር መርሳት የለብን የቅርቡን ዘመን እናስታውስ የባለመ ጦርነትን ተመልከቱ ተገንጥለናል ብለው የወጡ ሰዎች ጋር ለዛች የበሬ ግንባር ለምታክል ልማት ረባ መሬት አንድ ሆኖ ህዝቡ ሻቢያን አሰንፍሶታል አንድ የኢትዮጵያ ውስጥ ለውስጥ ባይስማማም ለውጭ ወራሪ ከድሮ ከጥንቱን ጀምሮ እባካችሁ ሼር አድርጉ ይሄ እኔ በቃ ካሁን በኋላ በድፍረት ነው የምነገራቸው ሪኮርድ እናደርጋለን የሚያወጥ ጥቂቶች ነው የሚማሩ ይደርሰኛል ሜሴጅ ሰው ግን ለምን ይህን አይም ለምን አያዳምጡ ያሉኝ ልጆች አሉ ማናቀውን ነው ባካ አታቋርጭ የሚሉኝ ልጆች አሉ ምን ያህል ሰው እንዳየው አያለሁኝ የቪዲዮን ቁጥር ምክንያቱም የፋኖ ደጋፊ የሆነን አጋጣሚ ሼር ቢያደርጉ የፋኖ አባለ ተብሎ ሊያስሩት ስለሚችሉ ሰው ሼር ሊያደርግም አይችልም ምክንያቱም ያለው ኢትዮጵያ ውስጥ አሁን አለ የሚባለው ስመ መንግስት ፈራሽ መውደቂያው መውደጫው ነው አሁን ይህን ድምፅ ሪኮርድ እያረኩ እያለ አብይ አህመድ የኦርቶዶክስ ተዋህዶ ካህናትን ሰብስቦ እንግዲህ ተመልከቱ በቁሙ ሊሸና ምንም አልቀረው ያለው ትግል በጣም ሰሜን ላይ ያለው የአማራው ትግል በጣም ተፋፍሟል ኃይል ጠቀማል እጁም ቢሰጥ ይሻለዋል ደቡብ ያላችሁ ኢትዮጵያንም ትግሉም ማፋፋም አለባቸው የኢትዮጵያ አንድነት ማለት ቀላል ነገር አይደለም አሁን ይሄ እነዚህ ሁለቱ የሚነጋገሩት እኔ ደቤን ያፈለው ለአንድ ደቂቃ ነው ይሆናል የሰማችሁት ግን ያች አንድ ደቂቃ ጠያቂዋም ተጠያቂው ደንቆሮ ጎበዝ ማይክ ከበስተጀር ማይክ ስለያዙ ሚዲያ ስላላቸው ብዙ ገንዘብ ስለምታገኝ ሁን ችልጭ የምታውቅ ነው የሚመስላት አታቀ አለማወቋን አታውቅም ይሄኛው እሷም ተጠያቂው አለማወቁን አያውቅም ፕሮፌሰር አንማውንተነ ዛሬ 2526 ዓመት የተናገረው ትንቢት እነዚህ ሰዎች ላይ ያየውት ስፔሻ በዚህ በሳት እድሜ ያለ ወጣት ብትኮረኮ ማይሰማ በጣም ደግሞ ትውት የሆኑ ወጣቶች አሉ ለማወቅ ጥረት የሚያደርጉ እኔ ብዙ ጊዜ በጽሁፍ አስቀምጥ ነበር ታሪኮችን ያገለገልኩበትንና የተማርኩትን ምክንያቱም አሁን ያለው ትውልድ እኛ በቤተሰብ ውስጥም የሚያስተብር አይመስለኝም ለዛ ይመስለኛል ከደና ቤተሰብ ከደና ከምሁር ቤተሰብ ወጡ የሚባሉ ወጣቶች በወያኔዎች ደንቁረው ሲናገሩ ማየት መስማት ያናድዳል ጎበዝ እኔ እስከ ድረስ ድሮ ጋዜጠኝነት በታሪክ በጣም በሳል የሆኑ ሰዎች ናቸው እንትን ላይ የሚቀመጡት ዜና ለማንበብ የሚሆን በሚዲያ ላይ አትሊስት የኢትዮጵያን ታሪክ ጠንቅቆ የሚያውቅ የተማረ ያነበበ ምክንያቱም ቃለመልልስ ላይ ሲቀጥሯቸው ጀነራል ኖሌጅ ይጠይቋቸዋል። የድሮቹ ጋዜጠኞች የድሮቹ እንደ ታደሰ ታምራት አሁን አዲሱ አበበ ቪኦኤ ምናምን ላይ የነበሩ የድሮ የጀርመን ሬዲዮ ላይ ምናምን ሁሉ የነበሩት ሲቀጥሮ ኢንተርቪው አለ የዚህ ግለሰብ ለጋዜጠኝነት የጀኔራል ኖሌጅ ወይም የጠቅላላ እውቀቱ ምን ያክል ነው ለሚል ሆን ብለው ቃለ ምልስ ላይ ብዙ ነገር ይጠይቋቸዋል ያንን ሳታውቅ ጋዜጠኛ ነው ላ የአማርኛ የመሸምደድ የመናገር ችሎታ ስላለህ ማይክ ይዘህ በወረቀት የጻፍከም ኮ የምጠይቀውም ኮልክ እንደዋቂ አክት እያደረግ ናቲንግ ብሏል መንጌ ከባድ ጊዜ ኮ ነው ጎበዝ ያለ ነው ምክንያቱም ሶሻል ሚዲያ ባልሆኑ ግለሰቦች እንደፈለገው መፈንጫ ስለሆነ የሚያዳምጥ የለም እኔም ማወቃለሁ እኔን አዳምጡኝ ነው የሚልህ የላይፍ ኤክስፒሪየንስ እኳ ሳይኖርም ገና ወጤጤ ምኑንም ንፍጡንም ያልጠረገሉ ማይክ ይዞ ዛሬ የደረሰኝ ዜና የታችኋል ት ላ ዩቱ ላይ ዜና ሰማችኋለሁ ኮፒ ትኖች ውስጥ ስታዳምጡ እንደኛ አይነቱ የኢትዮጵያን ታሪክ እየሰማ ያደገ እያነብበ ያደገ ይኖረባት ኢትዮጵያን የሚያውቃት ግለሰብ ሲሰማ ያብዳል አሁን ዩቲብ ላይ አንዳንዴ እንደፊት ለፊት ርዕሱን አይቼ ክሊክ አድርጋሉ ሳዳምጥ የእነዚህ አይነት ነው ይህ ሁለቱ ሁን ምትዋቸው የማግኔቲክ ቴሪ ብያቸዋሉ ላይክ ፖልስ ሪፔሌቸዋዘር ሁለት አንድ አይነት ነገሮች ይራራቃሉ ኔጌቲቭ ፖዘቲቭ ከሆነ ግን አትራክት ይቻዘር ይላል መማማርን ማለት ጋዜጠኛ ሲጠይቅ በጣም መዘጋጀት አለበት ሲዘጋጅ ደግሞ ጥሩ የሆነ ጆራል ለወረጅ አስፈልጓል አሁን እነዚህ ስለ ኢትዮጵያ ታሪክ ብጠይቋቸው አሁን ኢንተርቪው ባደርገው የኢትዮጵያ ታሪክ ጠንቅቅ ያውቀዋሉ ተምሪረዋሉ እሱ በሚጠይቅበት ሰ የሚጠይቀው ጥያቄ እንዲ ሀበሻ ማለት ምን ማለት ነው ኢትዮጵያ ስንት ስሞች አሏት ይመልስ ሊሰጠኝ አይችልም አልተማርማ ኬት ያመጠዋል ዝም ብሎ ብቻ በመሀል ላይ የእንግሊዝኛ ቃለ ኮንቴክስት ምናም ሲል ነበር ጎበዝ አዳግመዋለሁ አሁንም ላይክ ፖት ሪፔል አንድ አይነት ነገሮች ይራራቃሉ እንጂ አይቀራረቡ የሚማማሩ አይነት አደሉም አትሊስት ኮ አንዱ የተማረ መሆን አለበት ወይ ጠያቄ ወይ ተጠያቂው እና ይጠቅማችኋል ሼር ለማድረግ እኳን ቢያቅታችሁ ይሄ ድምፅን ብታዳምጡ ይጠቅማችኋል ኢትዮጵያ ትልቅ ሀገር የነበረች ናት ሳውዲ አረቢያ በአዲ አውሮፓ ቁጣጥር በ1930 የተፈጠረ ሀገር እኮ ነው ከዛ በፊት የለም የመን ግን ጥንታዊ ሀገር ናት እኔ ደስ የሚለ የመን ደቡብ የመኖች ባህራይል በነበረን ጊዜ የቃል ኪዳን ስምነት አለን የጦር ቃል ኪዳን ከደቡብ የመን ጋር ከመዋሃዳቸው በፊት ይመጣሉ እናወራለን የመን ውስጥ የኢትዮጵያ ቸርች የነበሩ ቦታዎች አሉ ታሪካዊ ቦታዎች እኛ ኮሀብሻንን ነው የሚሉን ደቡብ የመኖች ለኢትዮጵያ ያላቸው ፍቅር ልዩ ነው ፍቅር ብቻ አይደለም በምስራቅ ጦር ግንባር መጥተው ዘምተዋል ተዋግተዋል ላይም የኢትዮጵያና የጦር ሀይል መድፍ ያስተማሩት አሊ የሚባል አደቃ ሰምች አለሁኝ ያልደረስኩበትም እንጂ ደቡብ የመኖች ናቸው እንደውም ባህላቸውን ሲያከብሩ የዛን ጊዜ የሁለተኛው ቤተ ሰራዊት የአፋበት የነበረው ጦር አዛዥ የነበሩት ጀነራል ስማቸው ጠፋብኝ ሄደው ነበረ የምን ባህላቸውን አክብረዋል አብዛኞቹ እንደውም እኛ ሀገር የተወለዱ ናቸው ምክንያቱም የመኖች ኢትዮጵያ ውስጥ ነበር የሚኖሩት ደቡብ የመኖች በአብዛኛው እና ዋናው ነገር እንግዲህ ጎበዝ ይሄ ድምፅ ድሮ በጽሁፍ ነበር ሪኮርድ የምናደርገው እንድታዳምጡ ይጠቅማችኋለሁ ኢትዮጵያዊነት ይጠቅማችኋል የኢትዮጵያ ታሪክ ሰፊ ነው መጽሐፍ ቅዱስ ላይ አርባ 3ስት ጊዜ የተጻፈላት ሀገር ናት ቁርአን ላይ ሀበሻ ያሉት ነቢዩ መሐመድ ማንን ነው ኢትዮጵያን ነው አረቦች አሁንም ሀበሽ ነው የሚሉት እኔ ሀበሻ ነው የሚሉት ኢትዮጵያ አይሉ እና እዚህ ላይ ንግግሬን አወቃለሁ አመሰግናለሁ ጉበዝ እንግዲህ ሼር አድርጉ ሼር ስታደርጉ የግድ ፌስቡክ አካውንት ላይ ማስቀመጥ አይደለም ዩ ቱ ሼር ዮር አይዲያ ስ አይዲያ እኔ ሆኒ ድምፄን ሪኮርድ ያረኩት ለጠፋው ትውልድ ነው የጠፋው ትውልድ እንዲህ አይነት አስተሳሰብ ያለ እንደዚህ እንደ ሁለቱ ጥያቄው ተልካሻ ጥያቄ ነው ብለው እንደውም በደንብ እንድታዳምጡ ምናልባት እንግዲህ ሪኮርድ ካረኩት ውስጥ በደንብ እንድታተኮሩ የማየው የመን የኢትዮጵያ አካል የነበረች ናት ኢትዮጵያ ሀገር ሰፊ ነው አሁንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የናግራን ሰማታት ቀን ሲባል ሰምታችሁ ከሆነ እኛ ታሪክን ስንማር ሶስተኛው የመስቀል ጦርነት እና ዘሞሐመዳንስ ወደ ኢትዮጵያ ውስጥ መጥተው የተጠለሉት ሙስሊሞች በንጉሥ ነገሥት ነጋሽ ዘመን ነው ነቢዩ ማህመድ ሲልኳቸው ምን እዛ ሄዳችው በክርስቲያን ኪንግደም እዛ በክርስቲያን በሚመራ ነጋሽ የሚባል የኢትዮጵያ ንጉሠ ነገስት አለ እዛ ሄዳችሁ በእሱ ነው የምትመሩት ብለሆ የነገራቸው የኢትዮጵያን ታሪክ አረብ አደለም ይነግራቸው አንተ ማን ባለ ጺመ ያቆፈርከው አረብ ራሱ ታሪ ና በቅኝ ግዛት ታሪካቸውን አያቁት ቅኝ ግዛት የባሮች የነበሩ ናቸው ሌዶኖ ናቲንግ አባው የራሳቸውንም ታሪክ ስለ ኢትዮጵያ የመናገር መብት የላቸው የኢትዮጵያ ታሪክ ተጽፏል የሃይማኖት ኢንቴሪቲ ኮምፕሌክስ ኢትዮጵያ ውስጥ አይሰራም ሃይማኖት የግል ነው ሀገር ጋራ ነው አረቦች አሁን አብይ አህመድ ለቲፎዞ እያሉ የሃይማኖት በሃይማኖት ለኢትዮጵያ ላይ ግጭት እንዲፈጠር የሚያደርጉት ብዙ ደባ አለ ለምሳሌ የከሰሩ ፖለቲከኞች የምንላቸው እንዳንዳርጋቸው ጽጌ አይነቱ ኢትዮጵያ ውስጥ የሃይማኖት ጦርነት ለመፍጠር የጻፉ ፈረንጆች የጻፉትን ተርጉሞ ሰባ ሺህ የሙስሊም ፈረሰኛ በአድዋ ጦርነት ላይ ነበር የሚል ቃል ተናግሯል ጎበዝ ሰባ ሺህ አሉ ሙስሊሞች የዘመቱ እናውቃለን ግራዝማቸው እንደዚህ ደጃዝማቸው ምናምን የሚባሉ በኢትዮጵያ ታሪክ በሁለተኛው የጣሊያን ወረራም ጊዜ እንደ ደጃዝማቸው ኡመር ሰመተር የመሰሉ የኢትዮጵያ ሶማሌዎች አሉ ግን ያ ጦርነት ላይ ሃይማኖትን አይደለም አጼ ሚኒሊክ ቃለ መሀል ላይ የገቡት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንጂ በምስልምና አይደለም እስላሞችን ለመጥረት የግድ የምስልምናን ጸሎት ተናግረው አይደለም በዛን ጊዜ እሳቸው ተከታዮች የነበሩ የሙስሊም ተወላጆች ጥሪ አድርጉ የሚለውን አዋጅ በራሳቸው ሃይማኖት ጠርተዋል ዘምተዋል እሳቸው ማርያምን አልምርህ የሚያሉት ለምንድን ነው ሀገርህ ድንበርን የሚያፈርስ የተረገመ ይሁን ይላል መጽሐፈ ምሳሌ ላይ መጥቶ ማዳን አለበት አቡነ ማቴዎስ የሚባሉ ግብፃዊ ነበሩ የዛን ጊዜ ፓትሪያርኩ የኢትዮጵያ እሳቸውም ቢሆን ገጽተዋል ሄድ ስመት ሀገርህን አድን ያሉት እና እባካችሁ ይህንን ነገር ንገሩልኝ አድርሱልኝ የኢትዮጵያ ግዛች እሱ እንዳለው አክሱም ምናምን አይደለም አክሱም እኮ የኪግደሙ መቀመጫ እንጂ የኢትዮጵያ ግዛት እስከ ዛንዚባር ይሄ አሁን ሶማሊያ የሚባለው የኢትዮጵያ አካል የነበረ ነው ሶማሊያ ሱዳን እኔ ዚህ ማቃቸው አንድ ዶክተር አሉ ዶክተር ሰላም ይባላሉ የሱዳናዊ ናቸው እዚህ ዩኒቨርሲቲ ኦፍ ሊድስ የሂስቶሪ ሌክቸረር ናቸው በአንድ አጋጣሚ ግብዣ ላይ ተገናኝተን ስናወራ የአፄ መቀመጫ እዛ እንደሆነ አብራራውላቸው የማቀው ላስትሩ አሉ አውቃሉ ይን እውነት ነው ኦል ኢስት አፍሪካ ኢትዮጵያ የነበረ ሀገር ነው ግራጁዋሊ ግን ቅንገዢዎች መሬቶች ሲቆጣጠሩ የተለያየ ሀገር ተፈጠረ በዩናይትድ ኔሽን ሆነ በአፍሪካ አንድነት ቅኝጆች ባሰመሩት ካርታ ቻርተሩ ስለጸደቀ ሀገር ሌላ አዳዲስ ሀገር ተፈጠረ እንጂ ይሄ ግለሰብ የፂሙን ያጎፈረው ዝም ብሎ ነው በአረቦች ጀና መከራውን ወዲ ያየሰውሉ አረቦች አሁን ሽብር የሚገቡት ሃይማኖት የግል ነው ሀገራቸውም የጋራ ነው አብሮ በሰላም ቢቀመጡ ይሻላቸዋል እዛ ያለውን የእነሱ ችግር አፍሪካ ላይ ለመጫን የሚያደርጉት ጥረት ልክ አይደለም በሰለጠነ ዘመን ሃይማኖት የግል ሀገር የጋራ ብለው አርፎ ለሰዎች ፒስ ወይም ሰላም ነው መስበክ ያለባቸው በጣም ነው እኔ በተለይ ኢትዮጵያኖች እነዚህ ሳዲ ይሄ እነዚህ ወደ አረብ ሀገራት ምናምን ነገር አክራሪዎች ጋር ተገናኝተው የሚመጡት በአንድ ወቅት ታስታውሳላችሁ በስቀል አደባባይ ሄዳችሁ ጸል ሲባል አብይ አመድ እና እቻሁን ከንቲባ የተባለችው ሰሞኑን እንደውም አስቀምጫለሁ የእሷን የሜክፕ ኢሉሽን መስቀል አደባባይ እያሉ አንዴ ቀውጢ ሲፈጥሩ ሀጂ ሙፍቲ ምንድን ያሉት አሁን እንደ ሙስሊም የሚጸልይበት ቦታ አቶ ወይ ሰሜዶ በጣም ተገርበዋል እሳቸው ራሳቸው ድሮ ያልነበረ ጥያቄ ራሱ እዛ ያለው የክርስቲያን መንፈስ ነው ቦታ ላይ መስቀል አደባባይ እየተባለ ሲጠራ የኖረ ነው እዛ ቦታ ሄጄ ምንድን ያለው አንደኛው እንደውም በእስልምና የሚከበር አንድ ባላ እሱ ስም ጠርቶ እከሌ አደባባይ ብሎት ነበረ እኔ በጣም የተገረግኩት ሶሻል ሚዲያ ላይ ሲፋጩበት ነበር ጎበዝ እኔ አሁን የሙስሊም የሚያከብሩበት አደባባይ ቢኖር ቢሊቭ ኖት እኔ እዛ ቦታ ላይ የክርስትና መምህር ያስተምራል ቢባል አልሄድም የነሱ ያ መንፈሱ ራሱ አይቀብ እኔ በአበውል መንፈስ ቅዱስም ስለማምን እዛ ቦታ ላይ በምንም ተአምር ያለው መንፈስም እሻ አይለኝ መስቀል አደባባይ ግን ከጥንት ጀምሮ ብዙ ካህናቶች የጸለዩበት ቦታ ነው እዛ ቦታ ላይ አባታችሁ ነው ይብል እግዚአብሔር እንደው ከእግዚአብሔር ጋር ለመገናኘት ከመንፈስ ቅዱስ ጋር ከወልድ መንፈስ ቅዱስ ጋር አትሊስት ለመገናኘትም መንፈሱ ደስ ያሰኛል ብዙ ክርስቲያኖች እዛ ቦታ ቀድሰዋል ሙስሊም እዛ ጋር በቶ አላህ ክበር ነው ለም በጸሎታቸው እዛ ጋቢል አይ ምንም ችግር የለውም ምናምን ሊሉ ይችላሉ ግን ምንድነው? ክርስትናን እምነት በቃ እንፈልገዋለን ነው ኢንዳይሬክት በአይኑ መል ግራጅዋሊ ቀስ በቀስ ወደ ክርስትና አለም መምጣታቸው አይቀርም እንዲህ አይነት እልህ ያለባቸው አጂ ሙፍቲ ከሆነ ሀቸውን ያሉት ከብዛት ጥራት ይባላል ትክክለኛ ሃይማኖታቸውን የሚወዱ ሰዎች ከሌሎች ጋር የሚፈጠር ግጭት ውስጥ አይገቡ ሰላም ለኢትዮጵያ ሲባልም እንደዛ ነው እንጂ እዛ ጋር ክርስቲያን ጸልዋል ና ለምንድ ነ ዛ ማልጽያ የሚል የቤታችነት ስሜት ሊኖር አይገባም እና ያው በአጋጣሚም ረሱን ላንሳው ብዬ ነው ጎበዝ እባካችሁ ሼር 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 ማለት የግድ ፌስቡክ አካውንት ላይ ዲስፕ አድርገው ማለት አይደለም ሊያዳመጣችሁ ለሌሎችም አስደምጡ ይሄ እውነተኛ ታሪክ ነው ይጠቅማችኋል እኔ ምንም ገንዘብ ማገኝበት አይደለም ምናል ግን ሀገር ኢትዮጵያ ማለት ምን እንደሆነ እንድትገነዘቡ ነው ካለ ኢትዮጵያ እኔ ሌላ ኢትዮጵያን የኖርኩባት እንድትኖርባት ፈልጋለሁ በቂ ደግሞ ሳይኖረን ምንም በሀገር ፍቅር ስሜት ኢትዮጵያን ባህሯን ጠብቀናል ለዛ ነው በጣም እየተመጻደቅኩ የምናገረው ገና መጻደቃለሁ ለምን ብትሉ የወጣትነት እድሜ ድህ ለሀገር መስጠት ትልቅ ክቡር ነው ስ አሜሪካን ውስጥ ወታደር የነበረ ምድ የሚባለው ታንኪ ፎር ዩ ሰርቪስ የትም ቦታ ወታደር ሲያው ብድግ ብሎ የሚሉት እዚህም በሰለጠ በጠቅላላ ክብር አለሁ ወጣትነት ዘመናችሁን ሳታውቁ እንደነዚህ ሰዎች ግጭት ውስጥ አትግቡ? ደንቆሮ ለደንቆሮ አንድ ላይ ቢነጋገር ናቲንግ እነዚህ አሁን በምንም ነገር በቃ ጠየቀችው አይደለም ሚዲያ ላይ ቀረበ ከዛ በኋላ ኮሜንት ላይ እስላምና ክርስቲያኑ እርስበት ይሰዳደብበታል ይህ ነው ያለው አሁን ለምን በኮሜንት ላይ የሚስተዳደቡት ራሳቸው የእነሱ አይነቶች ናቸው አያዳምጧቸውም ራሳቸውን ነው የሚያዳምጡት በጣም ከባድ ጊዜ ነው ጎበዝ በጣም ከባድ ጊዜ ነው ሶሻል ሚዲያ በእያንዳንዱ ግለሰብ እጅ ላይ ስለገባ ደንቆረውም ላስተምራችሁ ድንቁርና ላስተምራችሁ ይለናል አይሆንም ይልቁንስ እኛ የተማር ነው ይጠቅማቸዋል እኛ የኖርንባትን ኢትዮ የሚጠቅማቸው ያስተዋሉ እየተጠቀሙበትም ነው እና ከዚህ በላይ በጣም ኢሞሽናል የተናገርኩት ይሄን ለምሳሌ አይቼ ነው እንደው እስቲ በዚህ ይሄንን አዳምጠው እኔን የሚያዳምጡ እንደው የእኔ ኩዮች እንደዚህ አብረን የተማርን የድሮ ተማሪዎች ለልጆቻችሁም ሆነ እንዲ የራሱ ጉዳይ ብለ ተሳ ከም የቀራችሁን እድሜ ባካቸው አስተምሯቸው አሁን ዩትብ ላይ በግሩፕ አይታችኋል በኒው ጀኔሬሽን ከኛ በኋላ የተፈጠረው ትውልድ በጣም ይሄ ሶሻል ሚዲያ ላይ በጣም የሚደነፉ አሉ ዘመዴ ይሉታል አንደኛው የኔ ማኛ ሌሎቹን ብዙም አላቃቸውም እንደዚሁ አሉ ተጠራርተው አንተ እንዲህ ብለኛ አልነበረም በዚህ ጊዜ እኔ እኳ እንደዚህ ብያ አልነበረም ይሄ ነው ያለው ሁኔታ በለው ሚል ነበር ይሄኛው ዘመዴ የሚባለው የመለስ ዜናዊ ለቅሶ ጊዜ እንደው አዝኛለሁ ብሎ አንዴት አላሁንም እሱ ቪዲዮ እኔ ጋር አለኝ በዚህ በዩቲብ ላይ ለቅርቅ ነበር ሁሉም ከወያኔም ከኦነግም ጋር ኦነግን ደግፋለሁ ልክ ነው ቴክኒካሊ ልደታ ሰፈር የኦሮሞ ነው ቴክኒካሊ እንዲምና የሚል መሀይም ደንቆሮ አለ እነዚህ ናቸው ተሰባስበው እኛ ምንለዋለን ደንቆሮ እርስ በር ሲነጋግ ጫረባ ነው የሚባሉት ከእውቀት ነፃ እኔ አቃትን ኢትዮጵያዊ እኔ በምጽፋቸው ጽሁፎች ብዙ ጊዜ ጽሁፍ ነበር በፊት አሁን ለምን አቆም ካሩ ነበሩ እኔ ቴክኖሎጂ ንጠቀማለ ከመጽሐፍ መናገር የሚኮ ብዙ ነገር ይይዛል ብዙ ነገር ተማርንበት የሚሉ ወጣቶች አሉ ጥያቄ ሲያቀርቡ በሜሴጅ መልስላቸዋሉ እኔ ይኖርኩባትን ኢትዮጵያ ምን ያኔ በተወለድኩ የሚሉ ወጣቶች አሉ በምጽፋቸው ጽሁፎች ማየት ትችላላችሁ በሙሉ አሉ የፌስቡክ አካውንቴ ላይ አንዳንዱ በምንሊ ጊዜም በተወለድኩ የሚልም አጋጥሞ እኛል ጊዜ ኮ ችግሩ ከአሁን የባሰ ነው ማለት ችግሩ ስላችሁ የአስተዳደር ሳይሆን እንደአሁን ዘመን መኪና የለም አይሮፕላን የለም የመኪና መንገድ የለም ምን የለም የነበረው ሰው ያን ሁሉ ተቋቁሞ ነው ኢትዮጵያ ነው ያዳ ነው አሁን ግን ሁሉ ነገር ምቾት ላይ ያለ ዘመን ነው አሁን ያለውን ራሱ ጊዜ ምቾ ያለው ለማድረግ የእነሱን መንፈስ እነሱ ያስረከቡንን ሀገር እነሱን በማክበር መሪዎቻችንን በማክበር ነው መሪዎች ስላችሁ አሁን ያሉት የዘር ድርጅት መሪዎችን አይደለም ኢትዮጵያዊ መሪዎችን ነው ከፕሬላ መንግስቱ በኋላ ኢትዮጵያዊ መሪ የለም ዜናዊ የትግራይ መሪ የነበረ ነው ነጋሶ ጊዳዳ ኦሮሞ ሳህለ ወርቅ አሁን የምትሏቸውም ኦህዲድ ወያኔ አብይ አህመድ ኦህዲድ ወያኔ የለም ኢትዮጵያዊ መሪ በአሁኑ ሰዓት እና ይጠቅማቸኋል አራት ነጥብ አመሰግናለሁ እግዚአብሔር ይስትልኝ